آمين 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 አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቢ ሚዲያ ታዳሚያን እንደምን ሰነበታችሁ? ለዛሬ አንድ ወሳኝና ጊዜውን የተጠበቀ አንገብጋቢ መልእክትና እንዲሁም ስለህታችን ህልዋ አላህ ይዘንላትና የቀብር ስነ ስርዓት አስመልክተን መረጃ ልናደርሳችሁ ብቅ ብለናል። አብራችሁን ቆዩ። ሰሞኑን የአርቲስት ታጁ ሹርቤ ባለቤት የነበረችውና በገዛ ባለቤቷ የተገደለችው እህታችን ህልዋ መሞቷን በተመለከተ ለሚነሱ የተዛቡ መረጃዎች ነገሩን ለማጥራት የበኩላችንን ወጣታችን ይታወቃል። በዛሬው ዕለት ደግሞ ግብአተ መሬቷ መፈጸሙን ታማኝ መረጃዎች አስረድተዋል። እንዲሁም በቪዲዮ ተደገፈ መረጃ ይዘናል። አክቲቪስትና የማህበራዊ ሚዲያ አንቂ የሆነው ሰኢድ اسماعيل ሱፍ በኦሮምኛ ቋንቋ እንደለጠፈው እኛም በአማርኛ ትርጉሙን አቀርበንላችኋል። የህታችን ህልዋ ኢሳ አደም የቀብር ስነ ስርዓት በዛሬው ዕለት በጀርመን ሀገር ሪጀንስበርግ ከተማ በሚገኝ የሙስሊሞች የመቃብር ስፍራ ላይ የቀብር ስነ ስርዓቷ ተፈጽሟል። በቀብር ስነ ስርዓቱ ላይ ኡስታዞችና የሙስሊም ኦሮሞ ጀማዓ ኮሚቴዎችን ጨምሮ የጀርመን ሀገር የኦሮሞ ማህበረሰቦች በተገኙበት የህታችን ግብአተ መሬት መፈጸሙን ማንንም ወደማይቀርበት መሸኝቷ ታውቋል። ለቤተሰቧ ለወዳጅ ዘመዶቿ እንዲሁም እርሷን ለሚያውቋት በሙሉ አላህ ያጽናልን ሰብር ይስጥልን እንዲሁም እህታችንን አላህ ይዘንላት ሲል መልእክቱን አስተላልፏል። እኛም ወድናንተ አቀርበናል። በመቀጠልም ክብራን ታዳሚያን ዱንያ ማለት ከአንድ ማዶ ወደ አንድ ማዶ የተዘረጋ ድልድይ መሆኑን አውቀን ድልድዩ ላይ የሚኖረንን ቆይታ ያማረና የሰመረ በማድረግ ላይ እንበረታታ ማለት ወዳለው። በተለይ በሶሻል ሚዲያ ላይ የምትሳተፉ እህት ወንድሞች ሶሻል ሚዲያ ላይ የምናጠፋት አንዲት ጥፋት ወይም ወንጀል እኛ ጋር ብቻ አትቀርም ብዙሃኑን ይዞ እንደሚጓዝ ማወቅ አለብን። የተለያየ አይነት ይዘት ያላቸው ሶሻል ሚዲያ ላይ የሚለቀቁ ኮንተንቶች እስላማዊ አደቡን የተበቀ ስለመሆኑ እርግጠኛ ሳንሆን አንልቀቅ። አብዛኞቻችን ከሃይማኖትም ከባህልም ያፈነገጡ ነገሮችን የምንለቀው ለውቅናና ለገንዘብ ብለን ነው። ግና ሁለቱም በድልድዩ ላይ ሳለን የምንገለብገለበት እንጂ ይዘነው የምንሻገረው አይደለም። አላህ ያገራለት ግን ገንዘቡንም ዕውቅናውንም በሐላል አግኝቶ በሐላል ላይ አውሎ ለድልድዩም ጥንካሬ ለግሶ ከአድማስ ወዲያም የጀነት ትኬት ይሆነዋል። ይህ የሚሆነው ግን ሁሉንም የሶሻል ሚዲያ ይዘቶችን በእስላማዊ አዳብ የተዘጋጀ እንደሆነ ነው። በመጨረሻም እስላም አትማሩ አታስተምሩ አትዝናኑ አታዝናኑ አይልም፣ አደቡን ጠብቁ እንጂ ለማለት ወደድኩ። እኔ ባወራሁት እናንተ በሰማችሁት የምንጠቀም አላህ አድርገን። ለዛሬ ነበረን ቆይታህን ይመስል ነበር። السلام عليكم ورحمة الله وبركاته. Hey.